አዲስ አበባ ነው ኢየሱስ ክርስቶስ ለዘላለም ያድናል ምክንያቱም እኔ በህይወት አይቻለሁኝ የእግዚአብሔር ልጅ ኢየሱስ በእውነት ለብቸኞች አጋር ሲሆን በቃ ለወደቁ የሚያነሳ በእውነት ግራ ለገባቸው ደግሞ መፍትሄ የሚሆን አላዋቹ የሚል ብቻውን የሚያጽናና እሱ ጌታ ኢየሱስ ጌታ ነው ለዘላለም እሱ ይባረክ በእውነት እኔ ብዙ ነገር ተደርጎልኛል በጌታ በቃው ከወደኩበት ተነስቻለሁ እግዚአብሔር በብዙ ነገር በእውነት እሱነቱን እንዳቅ በእውነት በተለያየ ኢኮኖሚያዊ ችግርም ደግፎ እዚ ያቆመኛል ስሙ ለዘላለም ይክበር ኢየሱስ ጌታ ነው እና አሁን ለመሰከረ የፈለኩት የዛሬ 15 ቀን አካባቢ ነው በቃ የሚከብድ ነገር ነው ለኔ ለሰው ባይምሮ ሲያስ በስጋ ሲያስበው ላይከብደው ይችላል እኔ ግን እንዳጋጣሚ ነው ታፈዬ ጋር ማላቀው የሆነ እንደ እብጠት ነገር ወጣ እና በጣም ለኔ ከበደኝ በቃ በጣም አበጠ መሄድ አልችልም ግራ ገባኝ ከጎኔ ደግሞ ብዙ እንዲ ነው ምለው ሰውም አልነበረኝም እና በዛን ወቅት ወዲህ ወዲህ ማላልኩም እሁድ ጧት በቃ በሌሊት ተነስቼ መሄድ አለብኝ አልኩኝና ተነስቼ መጣሁኝ እና ከመጣው በኋላ ዛጋ ነበር የተቀመጥኩት መቀመጥም አልቻልኩም ከብጠቱ አንጻር እንዲ ሰውነቴ ስለሚነካካ በቃ ይከብዳል በዛ ላይ ደግሞ ጌታዬ ምን አድርጌ ነው ምን አጥፍቼ ነው እንዴት ባንዴ ይመጥቶ እንደዚህ አይነት ነገር ብዬ በጣም ውስጥ እያለቀስኩ ውስጤ ማርለም በእያለቀስኩ ነበር ከጎን ያሉ ህቶች እንደውም በቃ ይዙሽ ጌታ ሃሌሉያ ነበር እንዳጋጣሚ ሆኖ በእውነት እግዚአብሔርን አመሰግነዋለሁ የእግዚአብሔር ሰው እንዲጸልይልኝ እድሉን አገኘው እዛ በረንዳ ላይ ሄጄ ጸለይኩኝ እዛ ጋር ማን እዛ ጋር ሲጸልይልኝ የእግዚአብሔር ሰው ነብይ ኤርሚያስ እንዲህ ዘይት ረጨና ነጻው ተሻናልኝ ወደ አሜን ብዬ በቃ አሜን ብዬ ተቀበልኩኝ እና አቤት ሄድኩኝ የለቱለት ወዳው የሆነች ነገር እንደመፍረጥ አረገ እንደውም አንዳንድ ሰዎች ምን አሉኝ ገና እኮ ሰባት ቦታ ይወጣል እኮ ገና እኮ እንዲሆናል ሲሉ በኢየሱስም ነጻው ተሻል ተብያለሁ ከላይ እስከ ላይ ነጻው ወጥቻለሁ በውስጥ ያመንኩ ነበር እግዚአብሔር ታማኝ አምላክ ነው በእውነት ያም ወደ ሌላ ቦታ ማልተላለፈ የማሸሸ ዛሬ እየሮጥክ እየወጣው እየገባው ነው በቃ ለዚህ ለእግዚአብሔር ክብርን ስጡልኝ ኢየሱስ ጌታ ነው ቻክራሱን አንድ ወርክ ጌታ አስኪ
አሁን በደም መንቀሳቀስ መራመት ቻለሽ እስኪ ያሳየን አይደለም ዛሬ እኔ ተፈወስኩ የዛሬ 3 ሳምንት ምናምን አካባቢ ነው ማክሰኞ ሮ ምናምን ከዛ ወጥቼ እንደ ልቤ ተንቀሳቀስኩኝ ነው እና ኢየሱስ ጌታ ነው ስመጣ እይ እንዴ በቃ እንዴ እንደውም ውጭ ተጸልዩልኝ ሲሄድ አቋርጬ የሆነ ወንድም አከሄደን አይቶ ይጂና ነብዩ ይጸልይልኝ ሲልኝ አይ ጌታ ረድቶኝ ጸልዩልኝ ነው ሞጣው ብያለሁኝ እንዴው ማያቀኝ ሰው ውጭ ጋር ማለት ነው እና ስሙ ይባረክ ኢየሱስ ጌታ ነው ጌትነቱን ደግሞ እኔ በስጋ ፈውስ አይደለም በነፍስ አድኖኝ አይቻለሁ ኢየሱስ ጌታ ነው ሃሌሉያ በሰማይ በዙፋኑ ያሉ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለዘላለም ክብሩን ይውሰድ በኢየሱስ ማሁንም ክብሩን ይውሰድ እኔ እግዚአብሔርን ሰው በእውነት እግዚአብሔር አስነስቶታል በእውነት አሁንም አይያስ ለብዙዎች መፍትሄ ይሁን አሁንም በእውነት ጸጋው ብዙዎች ይጣቀሙ ኢየሱስ ክርስቶስ ለዘላለም ጌታ ነው አሜን